ነው የሚያክማቸው ህሙማን ይሄ ጋውን አይደለም አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ ያ የለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ይስራ አይደለም የኔሽት ይቅርታ ፓስተር ነሽ እንዴ አለኝ ማለት ነው እና አንድ ነገር አልኩት አይ ፓስተር አይደለም ግን የተቀበው ዶክተር ነው አለፍኩኝና እግዚአብሔርን እጅግ አድርገን እናመሰግናለን ቅዱሳን ወንድሞችና አቶች ወይም በዚህን ፕሮግራም ላይ የምትሳተፉላችሁ እንኳን እግዚአብሔር ለ2013 ዓመተ ምህረት በሰላም በጤንነትና በህይወት አደረሳችሁ ማለት እንፈልጋለን እግዚአብሔር የተመሰገነ ይሁን ዛሬ እንግዲህ የክርስቶስ ክብር ዓለም አቀፍ ቤተክርስቲያን ከGMM ቴሌቪዥን ፕሮግራም ጋር የሚያደርገውን ፕሮግራም ነው ምንጀምረው ፕሮግራማችን የክርስቶስ የሆኑ አማኞች ሁሉ በመያቸው እየሰሩ የገበያቸውን የሚያገኙ ነገር ግን በውስጣቸው መንፈስ ቅዱስ ያስቀመጠውን የጸጋ ስጦታ ተግባራዊ በማድረግ መክሊታቸውን ትርፋማ እንዲያደርጉ በእግዚአብሔር መንግስት ደግሞ አስተዋጽኦ እንዲያደርጉ ለማበረታታት ለማነቃቃት መንገድ ለማሳየት የምናካሄደው አገልግሎት ነው እግዚአብሔርን ስለዚህ ጊዜ እናመሰግናለን ዛሬ ትኩረታችን የምናደርገው ቤተክርስቲያንን አጋዥ የሆኑ የአገልግሎት ክፍሎች ወይም ደግሞ ሚኒስትሪ የምንላቸውን ክፍሎች በተመለከተ የምናየው ነው እያንዳንዱ የክርስቶስ አማኝ የሆኑት የመሰረቱት ሚኒስትሪ ከወንጌል ጋራና በወንጌል መሰረት ላይ የቆመ ስለሆነ ከሱ አንጻር የሚሰሩትን ስራ ወንጌልን ከማስፋትና ሰዎችን በወንጌል ከመድረስ አንጻር ያላቸውን ርብርብ ነው የምናየው ዛሬ ከኔ ጋራ አብሮኛል የተወደደው ወንድማችን ዶክተር ስዩም አንቶኒዮ አጠገብ ያለ ዶክተር ዛሬ ወደዚህ ፕሮግራም ስለመጣ እግዚአብሔርን ስላንተ እናመሰግናለን ጊዜህን ጉልበትህንም ደግሞ መስዋዕት አድርገህ ለዚህ አገልግሎት ስለመጣ እግዚአብሔር ይባርክህ ማለት ፈልጋለሁ እንኳን ደህና መጣ እግዚአብሔር ይመስገን እንግዲህ በዛሬው ውይይታችን ላይ የምናተኩረው በተለይ አገልግሎቶች ወይም ቤተክርስቲያንን የሚደግፉ አገልግሎቶች መካከል ባንተ ራእይ ውስጥ ተካቶ የምታገለግለው አገልግሎት አለ ዩናይትድ ፎር ላይፍ ኢትዮጵያ የሚል አገልግሎት አለ በጣም ትልቅ አስተዋጽኦ በመድሪቱ ላይ ያደረገ ነው በተለይም የእግዚአብሔር ቃል ከመናገረው አንጻር ሰዎችን ከግብረ ሰደማውያን እንቅስቃሴና ህይወት ከማዳን አንጻር ይሄም በሁለት መልክ ነው አንደኛ በወንጌል እውነት ላይና ሁለተኛ ደግሞ ባንተ ሞያ በህክምና ሞያ የተደገፈ ሰዎችን ከዚህ አዘቅት ውስጥ የማውጣት ስራ እየተሰራ እንዳለ በተደጋጋሚ የምናየው ነው ስለዚህ ማገልግሎት እግዚአብሔርን እጅግ አድርገን እናመሰግናለን እንግዲህ ዛሬ በዚህ አገልግሎት ዙሪያ ላይ የምንነጋገርባቸው ነጥቦች አሉ። ከዛ በፊት የእግዚአብሔር ቃል በተለይ እንደዚህ ባለ ህይወት ውስጥ የሚኖሩ ሰዎችን መጽሐፍ ቅዱስ የሚናገረውን ተናግረን ወደ ውይይታችን እንሄዳለን። በሮሜ ምዕራፍ 1 ቁጥር 23 ጀምሮ የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወትን ወድርኩሰትም አሳልፎ ሰጣቸው ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለግሉ እርሱ የዘላለም የተባረከ ነው አሜን ይልና ቁጥር 26 ላይ ስለዚህ ይላል እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ ቁጥር 27 እንዲሁ ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው
እርስ በርሳቸው በፍተው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስተታቸው የሚገባውን ብድራት በራሳቸው ተቀበሉ። ቁጥር 28 ላይ እግዚአብሔርን ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመጻ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ፣ የሚያንሸኳሽኩም ሆኑ ብሎ እግዚአብሔር ይሄ ተግባር በእግዚአብሔር አይን አዲስ እንዳልሆነ፣ በተለይ ሰዶምና ገሞራ በእሳት በተቃጠለችበት ጊዜ የነበረው የማህበረሰቡ ህይወት እንደዚህ ባለ የግብረ ሰዶማውያን እንቅስቃሴ የተዘፈቀ እንደነበረና በዚህም ምክንያት እግዚአብሔር ቅጣቱ እስከዛሬ ያልሆነ የእሳት ቅጣት እንደነበረና ያለና በጣም በእግዚአብሔር አይን ጸያፍ ነገር እንደሆነ ይሄንን እንግዲህ እንደ መንፈሳዊ ሰው በውስጥም ያለውን ራእይ ከዚህም አንጻር በጤንነቱም ዙሪያ ያለውን እውነት በበግለጥ ነውና የምትንቀሳቀሰው። በተለይ በእነዚህ ነጥቦች ላይ እንደው አንድ ሁለት ሶስት ነጥቦች እናየው። አንደኛ እነዚህ ክፍሎች በመጀመሪያው ቁጥር ላይ 23 ላይ እንደምናየው የእግዚአብሔርን ክብር በሰውና በእንስሳ ክብር መለወጣቸው ነው አንዱ ተግባራቸው። ሁለተኛው ደግሞ ስጋቸውን አዋረዱ። በቃ ክቡር ስጋቸውን አዋርደው እርስ በርሳቸው የተዋረዱ ሆኑ። ውስጣቸው ፍትወት ነው፣ ርኩሰት የሞላበት ነው። ድርጊታቸው ይሄ ነው። በአመለካከታቸው ደግሞ የእግዚአብሔርን እውነት በውሸት ነው የለወጡት ብሎ ይነግረናል። ስለዚህ እግዚአብሔር ለነዚህ አይነት እንቅስቃሴና ባህሪያት የሰጠው ምላሽ ሲናገር የማይገባውን ነገር እንዲያደርጉ በባህሪያቸው ላይ እንኳን እግዚአብሔር ለክፉ አሳልፎ ሰጣቸው ይላል እና ቁጥር 28 ላይ ለማይረባ አእምሮ ይለናል። ቁጥር 26 ላይ ደግሞ ለሚያስነውር ምኞት እግዚአብሔር አሳልፎ ሰጣቸው ይላል። እነዚህ ሁለቱ የሚያስነውር ምኞት ነው። ምኞት ነው ግን አስነዋሪ ነገር ነው። ሁለተኛው ደግሞ 28 ላይ የማይረባ አእምሮ ያላቸው ሰዎች ሆኖ ተገለጡ። በቃ የማይረባ አእምሮ ከእንስሳት የከፋ አይነት አእምሮ ማለት ነው። ስለዚህ እንዲህ አይነት ነገር በእነዚህ ሰዎች ውስጥ እናያለንና ከዚህ አንጻር ይህንን እንቅስቃሴ ስንቃወም መጽሐፍ ቅዱስ ደግሞ ከወንጌል አንጻር ማዳን እንዳለብን የሚናገረው ክፍል ደግሞ ይሁዳ ቁጥር 22 እና 23 አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ንጥቃቸው አድኑ፣ አንዳንዶችንም በስጋ የረከሰው ልብስ እንኳን እየጠላችሁ በፍርሃት ማሩ ይላል። ስለዚህ የይሁዳ መልእክት ከእሳት ንጥቆ ማውጣት የሚገባን እንደሆነ ይነግረናል። በቃ እነዚህ አይነት ሰዎች መነጠቅ አለባቸው። እሳት ውስጥ ነው የገቡት፣ ጥፋት ውስጥ ነው የገቡትና መጽሐፍ ቅዱስ በወንጌል እንድነጥቃቸው ይናገራል። በስጋ የረከሰ ነገር በህይወታቸው ቢኖርም እንኳን እግዚአብሔር በምህረት እንደሚያቸው አይተን ደግሞ የምህረት ልብም እንዲኖረን ይነግረናል። እንግዲህ ከዚህ ነጥብ ተነስተን የምናቸው ነገሮች አሉ። በተለይ እንደው ከአገልግሎቱ አኳያ በአገልግሎቱ ውስጥ በተለይ የምናየው ዩናይትድ ፎር ላይፍ ኢትዮጵያ በሚል አገልግሎት ዶክተር ስለ አገልግሎት ራእይ የተወሰነ ነገሮችን ብትነግረንና ሌሎችን ሀሳቦች ደግሞ እንወያያለን። በጣም አመሰግናለሁ ዶክተር አምሳሉ። እንግዲህ ይህንን ያው ራእዩ የጌታ ነው፣ ከሱ የተቀበልነው አደራ ነው እና ይህንን አደራ ከባለቤቴ ከሲስተር ሳባ ጋር የተቀበልነው ወደ አሁን 16 ዓመታት ይጠጋል እና ከዚያ ጊዜ ጀምሮ ነው በልባችን በእነዚህ ጉዳዮች ላይ በተለይ በህብረተሰቡ መካከል የተከሰቱ ባሉ ማህበራዊ ቀውሶች ላይ ለመስራት ወስነን ጥሪውን ተቀብለን የገባ ነው እና ስንጀምር በዋነኝነት ትኩረት ሰጥተን የነበረው በዩናይትድ ፎር ላይፍ ኢትዮጵያ ስር ከመታቀፉ በፊት አገልግሎቱ ውርጃ የሚለውን ሀሳብ ነው ይዘን የተነሳ ነው። የኢትዮጵያ የውርጃ ህግ በ96 እንደ ኢትዮጵያ አቆጣጠር ሊቀየር በፓርላማ ውይይት እየተደረገ እያለ ያን ጊዜ ነው እንግዲህ ባለሙያዎች ተሰብስበን ይሄ ህግ ቢቀየር የሚያመጣውን አደጋ
ለመንግስት ማሳሰብ አለብን ብለን ባገኘናቸው አጋጣሚዎች ሁሉ ትምርት ስንሰጥ እና ህብረተሰቡን ስናስተዋውቅ ስለ ጉዳዩ ውቀት እንዲያገኝ ስናስተምር ከቆየን በኋላ በአንድ ወቅት በተለይ ህዳር ወር 96 ዓመተ ምህረት ላይ ባለሙያዎች የህክምና ባለሙያዎችና ይሄንን ጉዳይ የሚደግፉ ደግሞ ወገኖች ከተለያየ እምነትም ሳይቀር ይመጡ ማለት ነው በአንድ ላይ ሆነን ሰላማዊ ሰልፍ አድርገናል ሐኪሞች ጋውናችንን ለብሰን ነርሶችም ደግሞ የማያ ልብሳቸው ለብሰው ድምጻችንን ያሰማን ከመስቀል አደባባይ እስከ የፓርላማው መቀመጫ ድረስ ሄደን ጥያቄያችንን በጽሁፍ ወቅቱ ለነበረው መንግስት አቅርበናል ማለት ውርጃ ለኢትዮጵያ ሴቶች ጥያቄ እንዳልሆነ እና ውርጃ ህጋዊ ቢደረግ በኢትዮጵያ የሚያመጣውን ዘርፈ ብዙ የጤና ጉዳት በማስመልከት መረጃ ሰጥተናል ፓርላማው ውስጥም ላለው ወቅቱ ለነበረው የህግና አስተዳደር ኮሚቴም በአካል ቀርበን በመረጃ የተደገፈ ትምህርት ከሰጠን በኋላ በኢትዮጵያ የነበረው የውርጃ ህግ ጤናማ የውርጃ ህግ ነው የነበረው ውርጃን አስመልክቶ የነበረው ህግ ጤናማ ነበር ያ ሙሉ ለሙሉ ተሽሮ ውርጃ ሙሉ ለሙሉ ህጋዊ ሊሆን የነበረው ሂደት ሳይሳካላቸው ቀርቶ ማለት ይሄን ያሰበው አካላት ማለት ነው በመረ ደረጃ አሁንም በኢትዮጵያ ውርጃ ህገ ወጥ ተግባር እንደሆነ በህጋችን እንዲጻፍ ነገር ግን አሁንም አደገኛ የሆኑ ክፍተቶች በህጋችን ውስጥ እንዲቀመጡ ሆኗል እና በዚህ ነው የጀመረው አገልግሎቱና በሂደት ይሄንን አገልግሎት መልክ ማስያዝ ስለነበረብን በ99 ዓመተ ምህረት ማለትም ይሄን እንቅስቃሴ ማድረግ በጀመርን በሶስተኛው አመት ከመንግስት ጋር ፈቃድ አግኝተን ዩናይትድ ፎር ላይፍ ኢትዮጵያ በሚል እንቅስቃሴውን ጀመርን እና ያን እንቅስቃሴ ሲጀመር ፈቃድ ስናወጣ ካካተትናቸው ጉዳዮች አንዱ ግብረሰዶማዊነትን በሚመለከት በህብረተሰቡ መካከል እየተከሰቱ ያሉ ማህበራዊ ችግሮችን አስመልክቶ ግንዛቤ መስጠት በችግር ውስጥ ያሉትን ደግሞ ወገኖች ያው የምክር አገልግሎት በመስጠት የጸሎት ድጋፍ በማድረግ ከዚያ ህይወት እንዲወጡ መርዳት የታድሶ ማዕከላትን ማቋቋም የሚል ራእይን ሰንቀን ነው አገልግሎቱን የጀመርነው እንግዲህ ላለፉት 12 አመታት ህጋዊ ከሆነን በኋላ ማለት ነው ይሄንን ስራ እየሰራን ቆይተናል እግዚአብሔር በእነዚህ ጊዜያት በብዙ እየረዳን ስለነዚህ ጉዳዮች በተለይ ያው በሂደት ደግሞ በሌሎች ጉዳዮችም ላይ ደግሞ ትኩረት እየሰጠን መስራት ጀምረናል በተለይ ያው ከሴክሹአሊቲ ከአውስቦ ጋር በተያያዘ በወጣቱ ትውልድ ላይ በተለይ ትኩረት አድርገው የሚከሰቱ ማህበራዊ ቀውሶችን በመቅረፍ ደረጃ ብዙ ስራዎችን እንሰራ እግዚአብሔር ረድቶናል ስሙ ተባረከ እግዚአብሔር ይመስገን የትልቅ ራእይና እግዚአብሔርም ደግሞ በዚህ ዙሪያ ላይ ትኩረት የሚሰጠው ጉዳይ ነው ቀደም እንደገለጽኩት በሰደምና ገሞራ ኃጢያት እግዚአብሔር የነበረውን ቁጣ ነው ምናየው ስለዚህ ያ ቁጣ ዛሬም ቢሆን ከእግዚአብሔር ልብ አለ በዚህ ድርጊት ውስጥ ማለት ነውና አዲስ ኪዳንን ስንመጣ ደግሞ ከብሉይ ኪዳን አልፎ አዲስ ኪዳን ውስጥ ግልጽ አድርጎታል በቃ እያንዳንዱን እንቅስቃሴ ምን እንደሚያድሩ ከባህሪያቸው ጋራ ከመኞታቸው ጋራ ከመንፈሳዊ ይታቸው አንጻር እንኳን ግልጽ አድርጎ አስቀምጦታልና እነዚህ ክፍሎች ተጎጂነታቸው በጣም ከባድ ነው ማለት በመድር እንኳን ባለው ህይወታቸው ለክፉ ምኞት አልፈው ሲሰጡ አእምሯቸው የተበላሸ ነው የሚሆነው ስለዚህ አካላቸውም አግባብ ባለው መልኩ እንኳን ጤናቸውን ሊጠብቁ በማይችሉበት መልኩ የጤና ችግር ያለባቸው ህብረተሰብ ክፍሎች ናቸው ሆኖ እናገኘውና ፍጻሜያቸውም ያው የዘላለም ቁጣት ስለሚሆን ማለት ነው እንደው ከዚህ እንቅስቃሴ አንጻር በተለይ አነሳሱን አንዳንድ ታሪኮች ስናይ በ1970 በአሜሪካ ውስጥ የነበረ እንቅስቃሴ እንደነበር ያው በሰፊው አንተ ልታቀው እንደምትችል ያወቅኩኝ ኤክስ ጌይ ክርስቲያን ሙቭመንት የሚል በሚኒስትሪዎችና በኦርጋናይዜሽን ውስጥ እንደነበረ ግን ያው ከነበረው ጫና የተነሳ አንዳንዶች እንደተዘጉ አናኖች ደግሞ በግል ያካሄዱ እንደነበረ
ቤተክርስቲያንም ይሄን ችግር እንዳለ በታቀም ግን ካለው ጫና የተነሳ ፍርሃት ስላላት ብዙ ለዚህ ተብብር ሳታደርግ እንደቆየች እና ያለንና በተለይ ጥናት የዳሰሳ ጥናት በተደረገው መሰረት የምናየው በ37653 ሰዎችን በተለያዩ ቦታዎች ከዚህ ልምምድ አንጻር ሲጠየቁ አንዳንድ ነገሮች በጣም አስደንጋጭ ፐርሰንት ነው ከተጠየቁት ውስጥ ነገሩን የመቀበል አዝማሚያ የነበራቸውና እንዲሁ ዝም ብለን ስናይ አዎንታዊ ምላሽ ሰጡ ይሄንን ጉዳይ ችግር የለበትም የሚል ነገር የሰጡ ስፔን 88%፣ ጀርመን 87%፣ ካናዳ 80%፣ ቼክ ሪፐብሊክ 80%፣ አውስትራሊያ 79%፣ ፍራንስ 77%፣ ብሪቴን 76% ሰጥተዋል። ግን ይሄንን ሪዚስት ያደረጉ አንቀበልም የሚል አቋም የነበራቸው መካከል የሚጠቅሰው ናይጄሪያ 98%ቱን እንደማይቀበሉ ይሄንን አቋም የሚገልጽ እንደነበረ ከዛም በተለይ ይሄንን ያካሄደውን ሰው እንደው ትንሽ በሱ ላይ የክርስቲያኖችን ሐሳብ ማነቃቃት የሚያስፈልገው በናይጄሪያ ውስጥ ይሄንን ያለመቀበሉን ነገር 98%ቱ ህዝብ እንደማይቀበሉ ሲናገሩ ይሄንን ያለመቀበል ጉዳይ ሪዚስት እንዲያደርጉ ካሰባበረው ሰው አንጻር ስናይ አርክ ቢሾፕ ነበር ሰውየው በናይጄሪያ ውስጥ እና ይሄ ሰው በህግ እንኳን ግብረ ሰዶማውያን ወንጀል ሆኖ እንዲመዘገብ እስከዛ ድረስ ይሄደ ነው። ክርስቲያን ነው የአንግሊካን ቸርች አርክቢሾፕ ነው። ስለዚህ ይሄ አይነት ሰው የክርስትናን መሰረታዊ የወንጌልን ሐሳብ ያንጸባረቀ ሰው ነው እና ክርስቲያኖች ለዚህ የመጀመሪያ ግንባር ቀደም መሆን እንደሚያስፈልገን የሚያሳይ ነው። ሌሎች አሁን ጆርዳንና ግብጽ 90% 97%ቱ ተቃዋሚ ነው። ይሄን ላይፍ ስታይል አይቀበለውም። በግብጽ በኬንያ ደግሞ 90%ቱ አይቀበለውም። ስለዚህ በአብዛኛው አፍሪካ ሀገሮች ውስጥ እንዲህ አይነት ነገሩን የመቋቋም ነገር አላችሁ ተወሰኑ ይኖሩ እንደሚችሉ ያሰብን። ስለዚህ ይሄ ከውጭ ታሪክም سنመለከት የክርስቲያን ህብረተሰብ በዚህ ዙሪያ ላይ ትልቅ አቋም ይኖር ይገባል የሚለው ነገር ነው። አንዳንድ ጥናቶችም እንደሚያሳዩት በኢትዮጵያም ደረጃ 97%ቱ የግብረ ሰዶማውያንን ላይፍ ስታይል ፈጽሞ የማይቀበል እንደሆነ ጥናቶች ያሳያሉ። እንደውም ቢቢሲ ባወጣው በጁን 2019 ላይ በአሜሪካ መሰረቱን ያደረገ የጌዎችን የሚያስተባብር ኦርጋናይዜሽን በቱር መልክ በየሀገሩ ይዞራል። ከዚህ መካከል ወደ ኢትዮጵያ ለመምጣት የሚያስብ ሐሳብ እንዳለው ሲታወቅ የቤተክርስቲያን ክፍሎች መንግስት ይሄን ነገር እንዳይፈቅድ የማድረግ ነገር እንዳደረጉ ቢቢሲ እንደተናገረ ይሄንን መረጃ ለማየት ሞክሬ ያለሁና እንግዲህ ከሱ አንጻር እንዴት ነው ወንጌል የዚህ አደገኛ የሆነ የህዝብን ህይወት የሚቀጭና የሚያበላሽ ጉዳይ ለመቋቋም የሚችል እንደሆነ ታስቦ ከወንጌል አንጻር እንዴት ነው የምትንቀሳቀሱ ዶክተር በሱ ዙሪያ ላይ አያይዛችሁ ማለት ነው? በጣም አመሰግናለሁ። በጣም መሰረታዊ ጥያቄ ስለሆነ መጀመርም እፈልገው ያው ከተጠቀሱ የእግዚአብሔር ቃል ክፍሎች ነው። ያው በአዲስ ኪዳን ከሮሜ መጽሐፍ ምዕራፍ 1 ያነበብክልን የእግዚአብሔር ቃል ክፍል አለ። በተለይ 26 27 28 በጣም መሰረታዊ ክፍሎች ናቸው። ግን ወደ ብሉይ ኪዳን ስንሄድ ያው ብሉይ ኪዳን ለኔም ወንጌል ነው እና ገጽ አንድ መጽሐፍ ቅዱሳችን ላይ የእግዚአብሔር ቃል በግልጽ በማያሻማ ሁኔታ ስለ ፍጥረት ሥርዓት ሲናገር እግዚአብሔር ሰውን እንዴት እንደፈጠረ የሚናገርበት ክፍል ዛም ስንሄድ ምዕራፍ 1 ከቁጥር 26 ጀምሮ ያለውን ክፍል ስናነብ እግዚአብሔርም ሰውን በመልኩና በአምሳሉ እንደፈጠረው እና ወንድና ሴት አድርጎ እንደፈጠራቸው ከዚያም ደግሞ ብዙ ተባዙ ምድርንም ሙሏት ግዙአት ብሎ ትዛዝን እንደሰጣቸው እና ያለ የመጽሐፍ ቅዱስ አስተማሪዎች ይሄንን ጄኔሲስ ማንዴት እንደሚሉት ያው አይቻለሁ ከንባቢ እና ይሄንን መሰረት ያደረገ ነው የምናገለግለው አገልግሎት። ምክንያቱም በነገራችን ላይ ሚኒስትሪ ወይም አገልግሎት ሲባል
ራሱን የቻለ ሌላ የተለየ ኦርጋናይዜሽን ወይንም ደሞ ሰው ኑሮውን የሚያመቻችበት ሳይሆን የወንጌል ስራ የሚሰራበት ህይወትን ሚኒስተር ምናደርግበት ማለትም የክርስቶስን ህይወት የተክርስቲያን ክርስቶስን አካል በማገዝ ህይወትን ምናደርስበት ሚኒስተር ማለት ያው ማካፈል ሼር ማድረግ እና ያን ምናደርግበት ጉዳይ ነው እና ለዛ ደግሞ መነሻ ሁሉም እግዚአብሔር ቃል ነው ይሁን የሚገባውና ይሄን ክፍል ስናይ ግብረሰዶም ኃጢያት ነው ብሎ በቀጥታ ባይናገር የዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ አሁን የተጠቀስኩት ክፍል ለሚያነበው በመንፈስ ለሚያየው እንደውም ጤናማ በሆነ አምሮም ለሚያነበው አማኝ ላልሆነም ሰው እግዚአብሔርን የፍጥረት ስርዓት በግልጽ የሚያሳይ ክፍል እና እግዚአብሔር ሰውን በአምሳሉ ነው የፈጠረው ማለትም በሰው ላይ የእግዚአብሔር መልክ አለ ከዚያም ደግሞ ወንድና ሴት አድርጎ ፈጠራቸው ይላል ያም ደግሞ ማለት እግዚአብሔር በወንድም በሴትም ላይ የሱን መልክ አኖሯል ማለት ነውና ወንድና ሴት አድርጎም ሲፈጥር በአላማ ነው ምን አይነት አላማ እንዳለው ደግሞ የሚነግረን ቀጥሎ ያለው ክፍል ነው ብዙ ተባዙ ምድርንም ሙሏት ግዟት እና ወንድና ሴት አድርጎ የፈጠረበት ምክንያት እግዚአብሔር በሰው መካከል በወንድና በሴት መካከል በሚደረገው ህብረት ምክንያት ያው ምዕራፍ 2 ቁጥር 24 ላይ እንደሚነግረን ሰው አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል ሁለቱም አንድ ስጋ ይሆናሉ በሚለው ቃል መሰረት በሚኖራቸው አውስቦ ወይንም ደግሞ የወሲብ ህብረት ይሄ ፕሮክሪኤሽን የሚባለው ማለትም ፍጥረትን ወይንም ዘርን የመቀጠል ነገር እና ከእግዚአብሔር ጋር በፍጥረት የመተባበርን ማለትም ያው ሰው ዘሩ እንዲቀጥል በዛ ተባባሪ መሆንን ሐላፊነት ወይንም ማንዴት ነው እግዚአብሔር ለሰው የሰጠውና ከዛ በመነሳት ምናየው ነገር ምንድነው አንደኛ ነገር እግዚአብሔር ጋብቻ ብሎ የደነገገው በአንድ ወንድና በአንድ ሴት መካከል ብቻ እንደሆነ በወንድና በወንድ በሴትና በሴት መካከል የሚደረግ ጋብቻ መጽሐፍ ቅዱሳዊ መሰረት እንደሌለው በእግዚአብሔር ዘንድ ዕውቅና እንደሌለው እና በዛ ህይወት የሚመላለሱም ሮሜ ላይ እንደምናየው ለማይረባ አምሮ ታልፎ የተሰጡ ሰዎች የሚያደርጉት ህይወት ምልልስ እንደሆነ በግልጽ ማየት እንችላለን ስለዚህ ግብረሰዶማዊነት ኃጢያት መሆኑን የግድ የተለየ ሪሰርች በማድረግ አይደለም እዚሁ ገጽ አንድ ላይ መጽሐፍ ቅዱሳችን ላይ ክሊርሊ የምናየው ነው ሁለተኛ እዚ ላይ ማስመር የምፈልገው ግብረሰዶማዊነት የሚባለው አስተሳሰብ ወይንም ደግሞ አጀንዳ በዚህ የእግዚአብሔር ስርዓት ላይ የፍጥረት ስርዓት ላይ እግዚአብሔር በገነባው የኢንስቲትዩሽን እግዚአብሔራዊ ድርጅት ወይንም ተቋም የተሻለው ቃል ተቋም ነውና እግዚአብሔራዊ ተቋም ላይ የሚፈጸም ጥፋት ወይንም ጥቃት እንደሆነም የአገልግሎታችን ይህን መሰረት ያደርጋልና ለዚህ ነው ቤተክርስቲያን ግብረሰዶምን የመቃወም ስራ በመጀመሪያ ደረጃ የሱ ኃላፊነት የሆነው ከመንግስትም በፊት ማለት ነው ከመንግስትም በፊት ኃላፊነቱ የክርስቶስ አካል ነው የቤተክርስቲያን ነው ለምን ግብረሰዶማዊነት የእግዚአብሔርን መልክ የሚያበላሽ በሰው ላይ ያለውን የእግዚአብሔርን ኢሜጅ እግዚአብሔር ለሰው የሰጠውን ያንን የማንዴት ወይንም ተልእኮ የሚያፈርስ እኩይ ተግባር መሆኑን ቤተክርስቲያን በግልጽ ለዓለም ማሳየት ይጠበቅባታል እና ሚኒስትሪዎች ይህንን ስራ መስራት ወይንም ባለሙያዎች ይህንን በተለያየ መልክና ሁኔታ ለዓለም የማሳየት ኃላፊነት አለብን እና በዚህ ስርዓት የማይሄድ እግዚአብሔር ባስቀመጠው በዚህ ስርዓት የማይሄድ ደግሞ ለተለያየ አካላዊ ስነልቦናዊ ማህበራዊ እንዲሁም መንፈሳዊ ቀውሶች ሊጋለጥ እንደሚችል ማሳየት ይጠበቅብናል እና እንደው ለማጠቃለል የአገልግሎታችን ዋናው መነሻ የሆነው ምክንያት ምንድነው እግዚአብሔር በኤደን ገነት የመሰረተው የመጀመሪያው እግዚአብሔራዊ ተቋም ከቤተክርስቲያን በፊት ቤተሰብ እና ግብረሰዶም ይሄንን ለማፍረስ የተነሳ እኩይ ወይንም ደግሞ ሰይጣናዊ አካሄድ ነው እና ይሄንን የማስቆም የመከላከል እንዳውም ደግሞ በዛ ህይወት ውስጥ ያሉትን ሰዎች ወደ እውነት እንዲመጡ በመርዳት ነፃ ወጥተው ይሄንን
ይሄ ወንጌል የሚያበስረውን የነጻነት ብስራት ተቋዳሽ ሆነው እግዚአብሔር ባዘጋጀላቸው በዛ የተቀደሰ ህይወት እንዲኖሩ ማሳየትን ነው እና እንደው አንድ በትኩረት ሊሰጠው የሚገባው በተለይ አድማጮቻችን በአለም ዙሪያ ያሉ እንደመሆናቸው በመራቡ ዓለም የሚነገሩ ሸት አለ በቤተክርስቲያኖችም ጭምር ማለት ነው እግዚአብሔር ሰዶማዊነትን አይቃወምም በሚል አሁን ጌይ ቲዮሎጂ የሚባል ሁሉ እንደመጣ ሳትሰማ የቀረህ አይመስለኝም ወንድሜ አምሳሉና ጌይ ቲዮሎጂያንስ ማለትም ግብረ ሰዶማዊነትን በሚመለከት መጽሐፍ ቅዱስን አጥንተው ተመራምረው እውነቱን የፈነጠቁልን ተብለው እንደው ስማቸው የሚወደስ በ የተክርስቲያን ውስጥ እንዳሉ እናውቃለን እና እግዚአብሔር ግብረ ሰዶምን አይቃወምም መጽሐፍ ቅዱስ በየትኛውም ስፍራ ግብረ ሰዶማዊነትን ሲቃወም አናገኘውም ጳውሎስም አሁን ቅድም ያነበብክልንን ክፍል ጳውሎስ የተናገረበት መንፈስ እንዲህ አይደለም ጳውሎስ ያንን ክፍል ሲጽፍ የጻፈበት መንፈስ እናንተ እንደምትሉት አይደለም ብለው የሚያስተምሩ የሚከራከሩ ዘፍጥረት 19 ላይ የሰዶምና የገሞራን ጉዳይ አንስተን ስንናገር ደግሞ እግዚአብሔር ሰዶምና ገሞራን የቀጣው እንግዳ ተቀባይ ስላልነበሩ እንጂ ስለፈጸሙት የተመሳሳይ ጾታ ግንኙነት አይደለም ብለው የሚያስተምሩ የመጽሐፍ ቅዱስ አዋቂ ነን የሚሉ በፒኤችዲ በሌቭል ያሉ በቃ ዘልልክ ስኮላሮች አሉ እና ግን እውነታው እንዳሁም ሳልጠቅሰው የማላልፈው ባይብል ጌይ ባይብል የሚባል ይሄ እግዚአብሔር ቃል ተበርዞ ማለት ነው አሁን አዳዲስ የመጡ ኤዲሽኖች ላይ ተቀይሮ መጽሐፍ ቅዱስ ቅድምኛ የጠቀስናቸው ክፍሎች አደልተሬት ተደርገው ተበርዘው ተጠምዝዘው አንዳንዶቹም ድሊት ተደርገው እግዚአብሔር በቃሉ ግብረ ሰዶምን እንደማይቃወም ተደርገው የተጻፉ መጽሐፍ ቅዱስ ተብዮች አሉና ኩዊን ጄምስ ቨርዥን ብለው ማለት ነው ኩዊን ጄምስ ቨርዥን ያው ራሱ ኪንግ ጄምስ ባይሴክሹዋል ነበር ተብሎ ማለት እና ይሄን ያህል ርቀት ተኪዷል ግን እኛ አሁን እንደ ክርስቶስ አካል በአጽንኦት ይሄንን እውነት መናገር አለብን መጽሐፍ ቅዱስ ከብሉይ ጀምሮ እስከ አዲስ ከገጽ አንድ ጀምሮ እስከ ገጽ መጨረሻ ያው በዝርዝር መናገር ይቻላል ከዚህ የተነሳ እዛ ውስጥ አንገባም እንጂ ገጽ አንድ ላይ ቀደም እንደጠቀስኩት ሁሉ ገጽ መጨረሻ የመጽሐፍ ቅዱሳችን ዘፍጥረት ማን ነው ራእይ ምዕራፍ 22 ቁጥር 15 ላይ ሄደን ብናይ ግብረ ሰዶማውያን እግዚአብሔር መንግስት እንዳይወርሱ በግልጽ የተጻፈበት ክፍል አለ እና መጽሐፍ ቅዱስ አጥብቆ የሚቃወመው ነገር ነው እና ይሄንን እንደ ባለሞያ የግድ ቤተክርስቲያን ስትባል ፓስተሮች ብቻ አይደሉም ወንጌላውያን ብቻ አይደሉም ወይንም ማስተማሪዎች ብቻ አይደሉም ሲጀመር ፓስተር ለመሆን የግድ የሙሉ ጊዜ አገልጋይ መሆን አስፈላጊ አይደለም ማለት ይሄ ቤተክርስቲያን የሙሉ ጊዜ አገልጋይ ብላን ልትጠራው አንድ ሰው የግድ አይገባም አንድ ሰው እንደ ጳውሎስ ድንኳን እየሰፋ አገልጋይ መሆን ይችላል ለቤተክርስቲያን መሪ ፓስተር መሆን ይችላል ሐዋርያ መሆን ይችላል ነብይ መሆን ይችላል አስተማሪ መሆን ይችላል ወንጌላዊ መሆን ይችላል የሙሉ ጊዜ አገልጋይ የሚያደርገን የግድ በቤተክርስቲያን የሚሰፈርልን ወይንም ደግሞ ገንዘብ የሚሰጠን የምንደቆም ስለሆነን አይደለም ይሄ አይነት አመለካከት መስተካከል አለበት ያው ባለፈው ይሄንንም ተናግሬያለሁና እግዚአብሔር በተለያየ ሙያ ሲያሰማራን በዛ ሙያችን አማካይነት ወደ ዓለም ሁሉ ወንጌልን ይዘን የምንወጣበት መንገድ ነው መክሊት ነው የኔ ሐኪም መሆን መክሊት ነው ሐኪም ሆኜ ይሄንን የወንጌል እውነት በበለጠ መንገድ በተለይ ደግሞ በሕክምናው ዓለም በእንዲህ አይነት ችግር ውስጥ ላሉ በተለያየ ችግር ውስጥም ላሉ ይሄንን እውነት ለማድረስ እግዚአብሔር የከፈተው በር ነው የሚኒስትሪ በር ነው እና እንዳውም ሚኒስትሪን እንደው በዚሁ አጋጣሚ ልናገረው ሚኒስትሪ የግድ ታፔላ ያለው የተመዘገበ ነው ብቻም በያላምን መሆንም የለበትም እግዚአብሔር እንደዛም አልጠራንም እና እግዚአብሔር በሰጠን ሞያ በታማኝነት እንደ ወንጌሉ እውነት እየኖርን በመናገኛቸው ሰዎች መካከል እንደ ቃሉ ክርስቶስን እየመሰልን በመመላለስ ወንጌልን እንድንሰብክ የተጠራ ነው ይሄ ነው ሚኒስትሪ
ይሄ ነው ሚኒስትሪ ኢንተርናሽናል ሚኒስትሪ ማለት ይሄ ነው ለኔ የሚገባኝና ይሄ እነዚህ ነው ነቶች እንደው ማየት አስፈልጋኪ ነው በያስባል ያ ስለነበረን ጊዜ እግዚአብሔርን እናመሰግናለን። ዛሬ እንግዲህ ተወያየነውን ውይይት ሁላችሁም ሰምታችኋል። በተለይ በአገልግሎት አንጻር ያንዳንዱ ያገልግሎት ክፍል ወንጌልን ይዞ ሰውን ነጻ ከማውጣት አንጻር እንዲንቀሳቀስ በተለይም ርዕሳችን የግብረ ሰደማውያንን ጉዳይ ስላነሳን እነዚህ ነጻ የሚያወጣውን ወንጌል የማሰራጨት የመናገር ያልገቡትም እንዲጠነቀቁ የገቡትም ነጻ እንዲወጡ የማድረግን ስራ መስራት እንዳለባቸው ለመነጋገር ነው ዛሬ ሞከር ነው። በሚቀጥለው ሳምንት ቀጣዩን ክፍል ይዘን እንቀርባለን። እስከዛው እግዚአብሔር ከሁላችን ጋር ይሁን። ሌላው መጥለጫ ምንድነው የሚያክሟቸው ህሙማን? ይሄ ጋውን አይደለም አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ ያ የለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ስራ አይደለም። የኔ ትቅርታ ፓስተር ነሽ እንዴ አለኝ ማለት ነው። እና አንድ ነገር አልኩት አይ ፓስተር አይደለም ግን የተቀበው ዶክተር ነው አለፍኩኝና